Adam c'est un croix d'homme. Jésus. Ni mota la pelu la per. Que Adam mousse. Inya ma mousse la berrape. Inya ma mousse la berrape, ok. Inya si la min ma mousse la berrape. Jésus n'a tentasas la per. Que za Jésus min ma la ta. Ok. Inya slatafa, Jesus bislale, slatasase, inyam bislale, mamote barabin. Ken Jesus menum sayatafa motabin. Nika. Inya hula hula chin. Amen. Keza an mot, inyam an mot nabar. Ahun ken jin an motanat, awalne matno, Jesus saymata. Kaza Jesus amai hon Abraham ka zius te para kaza demo ni mortal la chalo al no Jesus inya ma mortal benalen mal kun Jesus no sit mortu ya ma chal ni Jesus ta kun ya mortal la chalo bilu mortal malen wow Jesus, samay neber. Kin ahun inya samay neber. Inya fat era. Medrina samay fat era. Gaza inya samay hono des yareke malet now. Ehete? Yeah. Si hedu samay ka Jesusin saymet a behel mayet malet now Jesusin. Kaza demo sitayo Jesus yefetere gibi hetale malet no si alfacho okay migarmo no Jesus ahun tenesa ma sinessa Jesus yetensa kan kaza ahun sile tenesa Jesus tenestol alle amen kaza hete gabi sinit Jesus num nagero amen ken Jesus yallo Jesus inessa. Okay. Inessa mi fat. Amen. Ken Jesus lenya amlakna. Bay honum lenya amlakna. Amen. Amlakachin no. Bimotum lenya amlakna. Bimotum lenya amlakna. Bay motum lenya amlak. Min atfto ne moto tadia. Jesus minnim alatafa. Lemin gedelu tadia. Ayakum nessu. Inya ma mot neber. Inya dalen malno. Yin mot neber. Oh, inya len mot neber. Okay. Keza demo Yesus motalen. Keza Yesus motalen. Demena le holo demena metame ke Yesus ka? Ust onu Yesus demena ka samay ka holo. Keza demo metama letno Abraham. Okay. Samay le holo. Okay. Well, imagine Jesus tonight. Yes. In your delegate. Lemon be bald? In your Jesus is the Alamaslon? Never. Migerman. Jesus is the Alamaslon, then a get a man. Okay. Then Jesus, a good time, yes, a million and a good yen maslon, no good time, Jesus. Alamaslon. Jesus in the Motayan Sanak. Mot Jesus in your notum in your denial. Ahun Jesus in our canal. I work in a Jesusin. Gazadam Sanak Jesus in Motelin. Sumotelin, Jesus Gaitano. Migermano. Mena Bersesam Ruina Beromasmur. Tennessa and Yeshua. Yeshua, okay. Yezemar kut neber ahun simeta. Tenessa neber. Tenessa malet Jesus tenessa. Amen, tenessa. Yi setan adelim. Setan already teregto. Already teregto al setan, egziaber igesetsa. Jesus sir moto neber, keza tenessa. Wow. Bimotum, lenya amlakna. Baymotum lenya amlakna. I'm watching silly Jesus lenya mamlakna. What I try to see them lenya mamlakna. Then I'll watch them see lenya mamlakna. Adelam? No.
ነው አሜን። እንጂ አይደለም አይባልም። ኢየሱስ ለኛ አምላክ። ኢየሱስ ደግሞ ሁሉንም ሰው ይወዳል። እንጂ አይጣል። አይጠላም። ሰይጣን ብቻ ነው። ሰይጣን እንዴት ነው የገደሉት እስቲ የምታስታውሹ ነገር? ላይ ላይ ግሩ በሚስመር ግሩ በሚስመር እዚህ በሚስመር ወደዚህ በሚስመር ፊቱ ሲመቱ በዱላ ፊት ወደዚህ ሲመቱ ሁሉንም እዚህ መቱት። የመቱት ቦታ ነው ያልመቱት ቦታ የለም። ሁሉም ቦታ መቱት። አማማ ማለት ነው ያማ ያለ ነው መዝሙር ያማ ጌታ ያለ እሱ ያማን ማለት ነው። እውነት ነው መዝሙሩ ያማን የሚገርም ነው። ያማዋል ስለኛ ታምም ማለት ነው። ሴት አንድ እንዳዩ ሲወር በጣም በጣም ሩቅ ሄደም ለምን እንደዚህ ነው እንድምጋዩ በጣም ሩቅ ሄደ ከባብሎ ማለት ሰይጣን እንደዚህ ኢየሱስ መጣ ሳቀበት ሰዎቹ ሳቁበት ማለት ነው። ሰዎቹ ሳቁበት የሚገርም ነው። ከዛ ደስ ያላችሁ መስሏቸው አይገርም ያሸነፉት መስሏቸው ደስ አላቸው። ከዛ በኋላ በሶስተኛው ቀን ምን ነው ኢየሱስ ለኢየሱስ በጣም ሰይጣን ያስቅም ያናደዳል። እንጂ ሳያስቅም ይናደዳል። ኢየሱስ ሳይመታን ደስ አይልም ይሄኛው ይላል ማለት ነው። ኢየሱስ እውነት ነው እውነት ነው። ኢየሱስ በኢየሱስ ሲመታው አያስቅም። ኢየሱስ ሲመታ አያስቅም አይደል? ያሳዝናል። እኛ መሞት የነበረብንን ሞት ኢየሱስ ሞተልን አይደል? እኛውን ነፃ ሰዎች ነን። አው ግን እኛ ኢየሱስ ተገረፈ። ሰይጣን ውሸት ስለሆነ ኳለው መታው እዚህ አረገለት። የሸዋክሊል አረገበት። የሸዋል ሲያር ዱላ አለበት ውስጡ። ዱላ ማለት የሚገርም ነው። ከዛ ወደዚህ መጥቶ ለዛ ወደዚህ መጣ። ደሙ አው የመጣ ወደዚህ ይሄኛው ጋሳ ጉሩ ነበር ወደዚህ መጣና ከዛ ወደዚህ መጣ ማለት ነው። ሲመጣ እንደዚህ ሲመጣ አውቆ ሰይጣን እንደዚህ አለ ማለት ነው። ከዛ ደግሞ ገደሉት በደንብ። አውቆ ነው ሰይጣን እንደዚህ አለ። ሰይጣን ያለው እንጂ ኢየሱስን አይደለም። ዋው የሚገርም ነው። ኢየሱስ ሲደማ እንደዚህ ኢየሱስን ግን አይደለም። ያ የሚገርም ነው። ኢየሱስ አምላካችን ነው አይደል? እሱ ስለሞተልን እኛ ምን እናደርጋለን? እሺ ማን ሰይጣን ሲገርፈው ተነሳና ኢየሱስ ሲመጣልን ምን ማድረግ እንችላለን? ምንም አንችልም። ኢየሱስ ሲነሳ ጌታችን ሲሆን እኛ ምን እናደርጋለን? እንዘምራለን። ደስ ይለናል። የስ እንዘምራለን፣ እናመልከዋለን። እስቲ አንድ መዝሙር እንዘምር። እስቲ አንድ መዝሙር እንዘምር። ተነስቷል የሚለው መጀመሪያ ልብሳችን ላይ ሄደ። አዎ ኢየሱስ መጣና ልባችን ላይ ስላለ ስለወደደ እኛ ኢየሱስ እንሆን። ኢየሱስ እዚህ ጋር ሲሆን ኢየሱስ ምድር ላይ የሆን ማማ ያለችው ምድር ላይ የሚመጣው ኢየሱስ ምድር ያለው በጣም ምድር ያለው ኦኬ ምድር ያለው ሰይጣን ሲረገጥ በጣም መሬት ላይ ነው። ኦኬ ሰይጣን ይገርም እንዴ ሲሆን ሲረግም በጣም ሲመጣ ዛሬ ይሄድና የምንሄደው በሰይጣን ጋር ነው። በሰይጣን ጭንቅላት ላይ ነው የምንሄደው። እግዚአብሔር ይገስጸው እንረግጠዋለን። ገና ኢየሱስ ሰማይ ነበር። ኢየሱስ ሰማይ ነው። ሰይጣን የምንሄደው ማለት እንደዚህ ስንረግጠው በጣም ስናይ ጫማስናክ ስንሄድበት ሰይጣን አውጭ አውጭ እሰይ እንላለን ማለት ጎበዝ ማማዬ። ግን ሲመታው ሰይጣንን እኛ አይዞክ አንለውም። ለምን? ሰይጣን ሌባ ነው። ሰይጣን ሌባ ስለሆነ ነፍሰ ገዳይ ነው እሱ። እግዚአብሔር ይገስጸው። እሱ እኔ አይዞክ የማለው እኔ የኢየሱስ ልጅ ነው። የስ መጽሐፍ ቅዱስ እባብና ጊንጡን ትረግጡ ዘንድ
በጠላት ኃይል ሁሉ ላይ ስልጣንን ሰጥ አዋጅና። ሴጣንም ያመወ ሴጣን አዎ ይመማዋ እሱ ነፍሰ ገዳይ አይደለ? ከሚገርለን ኢየሱስ መቶ ሞተልንና እኛ ነጻ ሆነን። እስቲ አሁን ያንን መዝሙሩን ዘምር። ተነስቷል ኢየሱስ ነው ተነስቷል። የተነሳው እንጂ ያ ሴጣን አይ ኢየሱስ ነው፣ ሴጣን አይነሳም። እግዚአብሔር ይገስጸው፣ እሱ ከተረገጠ ይውደቅ። ተረገጠ፣ አይነሳም። እኛ አይነስ የነገርነው ሲነሳ እኛ በደንብ እንነግረዋለን ማለት ነው። በደንብ እንረግጠዋለን። አሜን። እውነት ነው። መዝሙሩን እስቲ አስታውሹ ማማዬ። ዛሬ የለመድሽው መዝሙር ዛሬ ነው የለመድሽው? መቼ ነው ቅድም የነገረችሽ? ማማ ነገረችኝ። እንዳጋ እንዳዳጋ ስንሄድ ቅድም ነገረችሽ። እስቲ እንዘምረው እስቲ። ተነስቷል ተነስቷል፣ ተነስቷል፣ የመቃብር የመቃብር ደጃፍ ደጃፍ ተከፍቷል፣ ተከፍቷል፣ ድንጋዩም ድንጋዩም ከሩቅ ከሩቅ ተንከባሏል። ተከባሏል። ከፈኑ ብቻ ነው ተነስቷል፣ አስክሬኑ የታል? በእውነትም ኢየሱስ ተነስቷል፣ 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 የመቃብር ደጃፍ ተከፍቷል፣ ድንጋዩም ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነትም ኢየሱስ ተነስቷል፣ ተነስቷል። ዘምሪ። ኢየሱስ ይባርካችሁ። ነገ እጨርሷለሁ። ነገ ትጨርሻለሽ። ዛሬ ገና ነው የሰማሽው መዝሙሩን አይደለም? አዎ። በጣም ጎበዝ እኮ ነሽ። እንትንሳ ይሄ የሹዋ እስቲ እሱንማ ዘምሪ። እሱን ዘምሪልን ማማዬ። የሹዋ የሹዋ ገዛ የሽዋ ላስታውሰው ስሙ ኬፋ ኢየሱስ ጋር ሄዶ ገዛ። ኬፋ አይደለም ማማዬ፣ አስታውሺ። ማን ነው ዘማሪው? ኤፍሬም። ኤፍሬም ኢየሱስ ጋር ድንጋይ ገሲ እንደዚህ ሲል የለም ተነስቷል አለ፣ ተነስቷል አለ። ከዛ መዝሙር ዘመር አለ። ታስታውሻለሽ? እሱ መዝሙር የሽዋ እስቲ ዘምሪ። እስቲ አሁን እኔ ረሳሁት። ሞቶ የቀረውን አይደለም ማመልከው፣ ከሞት ከሞት የነሳው ኢየሱስ ነው። መቃብሩ ሲታይ አሁንም ማዶ ነው። መቃብሩ ተከፍቷል ማለት መቃብሩ ሲከፈት አሁን ያየሁ በትንቢ ይሄኛ መቃ እዚህ ያለው በድን ልብሱ ጋር እንደዚህ ኢየሱስ ያለበት ማለት ነው። ተሸፍ ኢየሱስ ያለ መስሏቸው ገዛ ሄዱና የለም አለ። ለዛ ከሆነ የተነሳው መስቀል ላይ የለም ተነስቷል ማለት ነው። አሜን። ስለዚህ መዝሙሩ ነው የሚለው መስቀል ላይ የለም አልጋ ላይ ኢየሱስ በቃ ተነስቷል፣ ተነስቷል። አሜን። ተነስቷል እኮ መዝሙሩን አስታውሽ እስቲ። የሱ መጀመሪያ ያልኩት ኦኬ፣ ሞቶ የቀረሁ አይደለም ማመልከው፣ ከሞት የተረሳው ኢየሱስ ነው። መቃብሩ ሲታይ አሁንም ባዶ ነው። እኔ ማመልከው ኢየሱስ ነው። ይሄ ነው ይሄ ነው ይሄ ነው ማመልከው። የሽዋ አሌሁዳ አደሹ ከሌሁዳ የሽዋ አሌሁዳ አደሹ አሄሹ አሌሁዳ ሞቶ የቀረሁ አይደለም ማመልከው፣ ከሞት የተነሳው ኢየሱስ ነው። መቃብሩ ሲታይ አሁንም ማዶ ነው። እኔ ማመልከው ኢየሱስ ነው። ይሄ ነው ይሄ ነው ይሄ ነው የማመልከው። የሽዋ አሌሁዳ አሄሽዋ አሌሁዳ የሽዋ አሄሁዳ አሄሽ አሄሁዳ የሽዋ አሄሁዳ አደሹ ከሌሁዳ
አሜን። ኢየሱስ ጌታ ነው። ኢየሱስ ይባርካችሁ፣ ዘመናችሁ ይባርክ። I love you, mama. I love you, bye. በቃ ለዛሬ ነገ ዘምራለሁ እኔ እሱን ጨርሳ ስብከቱና መዝሙር። ባይ አሜን። ባይ ማማዬ፣ ተባረኪልኝ። ጌታ ይባርክሽ።